ሰላም ጤና ይስጥልን ውድ የቻናሌ ተከታዮች እንደምን አላችሁ እንደምን ቆያችሁ እንኳን ወደ ቻናሌ በደህና መጣችሁ። በዛሬው ቪዲዮዬ ይዤላችሁ የመጣሁት ኢንትራሽናል ኮርስ ሊዲንግ ፋንክሽን ክፍል 2 ነው። ስለዚህ በዚህ ቪዲዮ የምናየው ምንድነው ሞዴል ኤግዚት ኤግዛም ኮስን ዊዝ አንሰር ይላል። ይሄ ደግሞ በዋናነት ኤግዚት ኤግዛም ለምትፈተኑ ተማሪዎች ዋናውን ኤግዚት ኤግዛም ጥያቄ በደንብ እንዲሰሩ ሊያዘጋጇቸው የሚችሉ ጥያቄዎች እስከ መልሶቻቸው ይዤላችሁ መጥቻለሁ። ከዚህ በተጨማሪ ኢንትራሽናል ኮርስን እየተማራችሁ ያላችሁ ተማሪዎችም እጅግ በጣም ይጠቅማችኋል። ስለዚህ ሰብስክራይብ፣ ላይክ፣ ሼር፣ ኮሜንት ማድረግን አትርሱ እያልኩኝ በቀጥታ ወደ ጥያቄዎቹ ነው የማልፈው። የመጀመሪያው ጥያቄ ዳሽ ኢዝ a leadership style that involves delegating authority and then encouraging subordinates participation in decision making. A democratic leadership style, B autocratic leadership style, C laissez-faire leadership style, D situational leadership style. The answer is choice A. ከተጠቀሱት አማራጮች መካከል ወይም የሊደርሺፕ ስታይሎች ስልቶች መካከል በእነዚህ መገለጫ ሊገለጽ የሚችለው የትኛው ነው የሚለው the first characteristics is delegating authority ስልጣንን ወደ ታችኛው እርከን ሼር የሚያደርግ ወይም ደግሞ የሚያጋራ that means decentralizing authority decentralize የሚያደርግ ሰፖርኔቶች ወይም ሰራተኞቹ ዲሲሽን ሜኪንግ ላይ ፓርቲሲፔት እንዲያደርጉ የሚፈቅድ የአመራር ስልት ወይም ዘዬ የትኛው ነው የሚለን። ስለዚህ መልሱ ዲሞክራቲክ ሊደርሺፕ ስታይል ነው። The other question dash is a leadership style that gives complete freedom for the employee to make decisions and then complete work. A democratic leadership style, B autocratic leadership style, C laissez-faire leadership style, D participative leadership style. C and the answer is C. ሁለተኛው ጥያቄ ደግሞ ከተጠቀሱት የሊደርሺፕ ስታይልስ መካከል ለሰራተኞች ኮምፕሊት ፍሪደም ሙሉ ነፃነት የሚሰጥ እንዲሁም ደግሞ ሰራተኞች ስራቸውን በፈለጉት መንገድ እንዲያጠናቅቁ እንዲያከናውኑ ነፃነትን የሚሰጥ የአመራር ዘዬ ወይም ስልት የትኛው ነው የሚለን መልሱም laissez-faire leadership laissez-faire or free rein leadership style ይባላል ማለት ነው። እንግዲህ የመጀመሪያው ላይ ስናይ ዲሞክራቲክ ሊደርሺፕ ስታይል ወይም ደግሞ ፓርቲሲፔቲቭ ሊደርሺፕ ስታይል የምንለው ሰራተኞቹን የሚያሳትፍ ዲሴንትራላይዝድ የሆነ ዲሲሽን ሜኪንግ ስታይልን የሚከተል ነው። እዚህ ጋር ወደ laissez-faire leadership ስታይል ስንመጣ ሰራተኞች ውሳኔን በራሳቸው እንዲወስኑ ሙሉ ነፃነቱን የሚሰጥ እንዲሁም ደግሞ ስራቸውን በሚፈልጉት አግባብ በሚፈልጉበት ዘዴ እንዲያከናውኑ ሙሉ ነፃነቱን የሚሰጥ የአመራር ስታይል laissez-faire leadership ስታይል ይባላል ይለናል። ሌሎችን ያው ቀጣይ ጥያቄዎች ላይ ስለምናያቸው ነው። The third question is dash is the leadership style that states for a man is to be democrat, autocrat or laissez-faire circumstance force him or her. A democratic leadership style, B autocrat leadership style, C laissez-faire leadership style, D situational leadership style. The answer is choice D. ሶስተኛው ጥያቄ ደግሞ ከሊደርሺፕ ስታይሎች መካከል አንድን ማናጀር ዲሞክራት እንዲሆን ኦቶክራት እንዲሆን laissez-faire እንዲሆን የሚያስገድደው ወይም የሚያስገድዳት ነገር ሁኔታው ነው ይላል። ስለዚህ ይሄ ሊደርሺፕ ስታይል የትኛው ነው የሚለን
democratic leadership style, autocratic leadership style, laissez-faire leadership style, and then the last one is situational leadership style ለሚለን መልሱም situational leadership style ነው ማለት ነው። Kurt Lewin and then his associates classify the leadership style as democratic, autocratic and then laissez-faire. ኩርት ሉዊን እና ጓደኞቹ ወይም አጋሮቹ እንደሚሉን ከሆነ የአመራር ስልት ወይም ዘዬ በሶስት ይከፈላል። አምባገነን፣ አሳታፊ ወይም ደግሞ ዲሞክራት፣ እንደ ሌላኛው ሌስፌር ልክ የሆነ የአመራር ስታይል እንዳለን የሚነግሩን። ሌላኛው የሊደርሽፕ ስታይል ምንድነው? ሲቹዌሽናል ሊደርሽፕ ስታይል ይባላል። ይሄ ሊደርሽፕ ስታይል ምንድነው የሚለን አንድ ማናጀር ዲሞክራት የሚሆነው ኦቶክራት የሚሆነው ሌስፌር የሚሆነው ወዶ ሳይሆን ሰርከምስታንሱ ወይም ኮንዲሽኑ ወይም ሲቹዌሽኑ ፎርስ ስለሚያደርገው ነው ይለናል። ስለዚህ ሲቹዌሽናል ሊደርሽፕ ስታይል ምንድነው የሚለን አንድ ሰው ወይም አንድ መሪ እንደ ሁኔታው አምባገነን ሊሆን ይችላል፣ ዴሞክራት ሊሆን ይችላል፣ ሌስፌር ሊሆን ይችላል ይለናል። The other question, if the leader is ordering work methods, centralized decision making and then limiting participation, this kind of leadership style is called A. Democratic leadership style, B. Autocratic leadership style, C. Laissez-faire leadership style, and then the last one is situational leadership style. The answer is choice B, that's autocratic leadership style or authoritarian leadership style. አራተኛው የሊደርሽፕ ስታይል መገለጫዎቹ ምንድናቸው? መሪው ስራዎች በምን መንገድ መሰራት እንዳለባቸው ትእዛዝ ይሰጣል ወይም ያዛል። ኦርደሪንግ ዘ ወርክ ሜተድስ ኤንድ ዘ አዘር ዋን ኢዝ ሴንትራላይዝድ ዲሲዥን ሜኪንግ። አብዛኞቹ ውሳኔዎች ሴንትራላይዝድ የሆኑ ናቸው፣ የተማከሉ ናቸው። ኤንድ ዘን ዘ ፓርቲሲፔሽን ኢን ዘ ዲሲዥን ሜኪንግ ኢዝ ሊሚትድ። ሶ ሊሚቲንግ ፓርቲሲፔሽን ይላል። የሰራተኞች በዲሲዥን ሜኪንግ ያላቸው ተሳትፎ በጣም የተገደበ ከሆነ ይሄ አይነት የአመራር ስልት አምባገነናዊ ወይም ፈላጭ ቆራጭ የምንለው የአመራር ስልት ነው ማለት ነው። ኦቶክራቲክ ሊደርሽፕ ስታይል ነው። ሶ ፋር ዊ ሃቭ ሲን ፎር ሊደርሽፕ ስታይል አይ ቲንክ ግልጽ ይመስሉኛል። አራት የአመራር ስታይሎችን አይተናል። አምባገነን፣ ዴሞክራት፣ ሌስፌር ኤንድ ዘን ሲቹዌሽናል ሊደርሽፕ ስታይል። The other question is about motivation. Which of the following is the starting point in motivation cycle? A. Tension, B. Need for deficiency, C. The need for satisfaction, D. Reduction of tension. The answer is choice B. እዚህ ጋር ከአምስተኛ ጥያቄ ጀምሮ የምናየው ስለ ሞቲቬሽን እና ሞቲቬሽን ቲዮሪ ነው። ስለዚህ እዚህ ጋር የተጠየቅነው it's about motivation cycle. Which of the following is the starting point or the first step in motivation cycle? So the answer is need or deficiency. አንድ ሰው የሆነ ነገር ለማድረግ ሞቲቬት የሚሆነው if he or she has a need means deficiency, need means syndrome. አንድ ሰው የሆነ ነገር ሲያጣ ነው። ያጣው ነገር የጎደለው ነገር ሲኖር ያን ነገር ለማሟላት ምን ይሆናል? ሞቲቬት ይሆናል ማለት ነው። በሞቲቬሽን ሳይክል የመጀመሪያው መነሻው ምንድነው? ኒድ፣ ዲፊሽንሲ ኦር ዲስክሪፐንሲ ነው። ከዛ ይሄ ኒድ ምን ይፈጥራል? ቴንሽን ይፈጥራል። ቴንሽን and then this tension will lead us to drive, and then the drive leads to a search behavior, and then that search behavior leads to satisfaction, and then if you are satisfied then the tension will be reduced. So the answer is need or deficiency. The other question, which one of the following is not a positive motivation approach? A. Recognition, B. Curriculum, C. Prize, D. Monetary rewards. The answer is choice B. ከተጠቀሱት አማራጮች መካከል ሰዎችን ፖዚቲቭ በሆነ መንገድ የምናነሳሳበት መንገድ ያልሆነ የትኛው ነው? እንግዲህ ሰዎች
ለጥሩ ለሆነ ነገር እንዲነሳሱ የተለያዩ ዘዴዎችን እንጠቀም እንችላለን። አንዳንዴ ደግሞ ጥሩ ያልሆነ ነገር ሲፈጽሙ ደግሞ ከዛ እንዲቆጠቡ ኔጌቲቭ ሞቲቬሽናል አፕሮቾችን እንጠቀም እንችላለን። ስለዚህ ፖዚቲቭ ሞቲቬሽናል አፕሮች ያልሆነ ምንድነው? ኮሪኮን ዳት ሚንስ ነው ኢንተሚዴሽን ኦር ፓኒሽመንት ነው። ሪኮግኒሽን ይሄ እውቅና መስጠት፣ ሰዎች የሆነ ነገር ሲሰሩ ለዛ እውቅና ሲሰጣቸው የበለጠ ይነሳሳሉ። ፕራይዝ ሶርሶ አፕሪሺዬሽን ነው፣ አድናቆት ነው። ይሄም ደግሞ የበለጠ እንዲተጉ ያደርጋል። ሞኔታሪ ሪዋርድ ወይ ፋይናንሻል ሪዋርድ ወይም ፋይናንሻል ኢንሴንቲቭ ገንዘብ በመስጠት ልናበረታታ ልናነቃቃ እንችላለን። ይሄኛው ግን ኮሪኮን የምንለው ግን ኢንተሚዴሽን ኦር ፓኒሽመንት፣ ሰዎችን ማስፈራራት፣ መቅጣት፣ ይሄ ኔጌቲቭ ሞቲቬሽናል አፕሮች ነው የሚሆነው። The other question, dash relates the use of rewards and penalties in order to encourage desired human behavior. Equity theory, B, goal setting theory, C, carrot and stick approach, D, expectancy theory. The answer is choice C. Zika. It's approach that relate the use of rewards and penalty. Two things. The first one is a reward, the other one is penalty in order to encourage desired behavior. And so ተገቢ የሆነ ባህሪ እንዲያሳይ ሁለት አፕሮቾችን እንጠቀም ይችላል። The first one is by giving reward, the other one is by giving penalty. በነገራችን ላይ ይሄ አፕሮች ምን ተብሎ ይጠራል? ካሮት ኤንድ ስቲክ አፕሮች ነው። እና ይሄ አፕሮች ከአንድ ኦልድ ስቶሪ ጋር ይያዛል። እሱም ስቶሪ ምንድነው? አንድ አህያ እንድትንቀሳቀስልህ በራሷ እንድትንቀሳቀስልህ ከፈለግ ከኋላ ሆነ ከመምታት ይልቅ ምን ማሳየት ነው? ከፊት ለፊቷ የምትበላው ነገር ካሳያት ያንን የምትበላውን ነገር ከፊት ለፊት እያየች በራሷ ጊዜ ትሄዳለች ነው። ስለዚህ አንድ ሰው ስራውን በአግባቡ የሚሰራ ከሆነ you have to give reward, that's carrot, and then if he is not doing the task as required, then there will be a penalty, that's a stick approach. ስለዚህ ካሮት አለ that's positive, stick ደግሞ that's negative, that's a penalty. ስለዚህ ስራዎችን ስናሰራ በተቻለ መጠን by showing the rewards, the employees should be motivated. If they are not working as expected, then there will be a penalty, or there will be a stick. It's an old approach of motivation. The other question is, which one of the following is incorrect about Maslow hierarchy of need theory? A, motivation is a function of needs. B, a person's needs are arranged in priority of order of importance. C, as the person's needs are met on one level, the person advances to the next level of need. C, and D, only satisfied need can influence behavior. The answer is choice D. እዚህ ጋር ደግሞ ስለ አብርሃም ማስሎው ሃይራርኪ ኦፍ ኒድ ነው የተጠየቃችሁት። ኢንኮሬክት ወይም ደግሞ ትክክል ያልሆነ ሲኖት አብርሃም ማስሎው he is a famous psychologist, and then his theory is a foundation for other need-based theories and then contemporary theories of motivation. ለሌሎቹ ቲዮሪዎች ቲዮሪስ ኦፍ ሞቲቬሽን መሰረት የሆነ ቲዮሪ ነው እና በማስሎው ኒድ ሃይራርኪ ቲዮሪ መሰረት ትክክል ያልሆነ የትኛው ነው የሚለን the first one is motivation is a function of need. ኤግዛክትሊ ትክክል ነው። ማስሎው ምንድነው የሚለን መነሳሳት ወይም ተነሳሽነት የፍላጎት ውጤት ነው የሚለን ያ that's true. The second one is a person need arranged in priority order of importance. Exactly ምንድነው የሚለው from most basic to the most complex ነው የሚለው from most basics, that means basic for survival የምንላቸው ኒዶች አለ ፊዚዮሎጂካል ኒዶች እስከ self actualization ድረስ እየተደረደሩ ናቸው በቅደም ተከተል that's true. And then the other option, as the person need are met on one level, the person advance to the next level of need ይላል። ትክክል ነው። የሰው ልጅ ፍላጎት በቅደም ተከተል የተቀመጠ ነው የሚለን
አንድ ሰው ታችኛው ደረጃ ላይ ያለው ፍላጎት ሲያሟላ ወደ ቀጣዩ ይሸጋገራል ነው የሚለን። ፊዚዮሎጂካል ኒዳችንን ስናሟላ ሴፍቲ ኒድ ስናሟላ ወደ ሶሻል ኒድ ሲሟላ ወደ ስቲም ኒድ ሲሟላ ወደ ሰልፍ አክቹዋላይዜሽን በዚህ መንገድ ነው የሚለን። ዳትስ ትሩ። የመጨረሻው ግን ትክክል አይደለም ወይም ኢንኮሬክት። ኦንሊ ሳቲስፋይድ ኒድ ካን ኢንፍሉዌንስ ቢሄቪየር። እንደው ምንድን ነው የሚለው ማስሎው? ሳቲስፋይድ ኒድ ካንኖት ቢ ኤ ሞቲቬተር ነው የሚለው። ሳቲስፋይድ ኒድ ካንኖት ቢ ኤ ሞቲቬተር። ቀደም ብለን እንዳልነው ሞቲቬሽን ሳይክል ላይ መነሻው ምንድን ነው ያልነው? ኒድ ኦር ዲፊሸንሲ ነው። አንድ ሰው ያጣው የጎደለው ነገር ሲኖር ያንን ለማሟላት ነው ሞቲቬት የሚለው። በአማርኛ ምን የሚባል አባባል አለ? በእጅ ያዝት ወርቅ እንደ መዳብ ይቆጠራል። ያ ማለት just if you are satisfied by a particular level of needs then it cannot be a motivator. አንድ ነገር ካሳካ ነው ያ ነገር ሞቲቬት አያደርግም። ስለዚህ ዲፊሽንሲ ሲኖር unsatisfied need ሲኖር we will be motivated to do or to achieve it. The other theory, according to Herzberg factor theory, the factor that produces job satisfaction is A. motivator, B. hygiene, C. job context, D. salary. The answer is choice A. Herzberg factor theory. ፍሬድሪክ ሄርዝበርግ ሁለት ፋክተሮች አሉ ወደ ሳቲስፋክሽን እና ወደ ዲሳቲስፋክሽን እንድናመራ የሚያደርጉን ይለናል። እነዚህ ፋክተሮች ምንድን ናቸው? ሞቲቬተር እንደን ሃይጂን ፋክተርስ ናቸው። እንደን ሄርዝበርግ ሰራተኞች ሳቲስፋይ እንዲሆኑና ዲሳቲስፋይ እንዲሆኑ ሊያደርጉ የሚችሉ ፋክተሮች ከተለያዩ ምንጮች የሚመነጩ ናቸው ነው የሚለው። እዚህ ጋር የተጠየቃችሁት ፋክተር ዳት ፕሮዲዩስ ጆብ ሳቲስፋክሽን ነው። ሰራተኞች እንዲረጉ ሊያደርጉ የሚችሉ ፋክተሮች ምን ተብሎ ይጠራሉ ነው የሚለን? ሞቲቬተርስ ናቸው። ሞቲቬተርስ ሃይጂን ፋክተርስ የምንላቸው ዲሳቲስፋክሽን እንዲኖር ወይም ደግሞ እንዳይኖር የሚያደርጉ ናቸው። ዳር አሶሺየትድ ዊዝ ዲሳቲስፋክሽን ኤንድ ኖ ዲሳቲስፋክሽን። ጆብ ኮንቴክስት ማለት ሃይጂን ፋክተር ማለት ነው። በሌላ አገላለጽ ሳላሪ ኢትስ ዋን ኤሌመንትስ ኦፍ ሃይጂን ፋክተር። ስለዚህ ትክክለኛው መልስ ኤ ነው የሚሆነው ማለት ነው። ታዘር ኮስን which one of the following is wrong about Douglas McGregor theory's assumption about people? Douglas McGregor, he developed two set of assumption about people. So here you are asked about theory X. A. It's pessimistic view. B. Most people are not ambitious. C. The average human being has an inherent dislike of work and then will avoid it if it's possible. And then D. People can be self-directed and then creative at work if properly motivated. The answer is choice D. ዳግላስ ማግሬገር የተባለ ቲዮሪስት ስለ ሰው ልጆች ስለ ሰራተኞች ሁለት አይነት መላምቶችን አስቀምጧል። አንደኛው ቲዮሪ ኤክስ ነው፣ ሌላኛው ቲዮሪ ዋይ ነው። እዚህ ጋር የተጠየቃችሁት ስለ ቲዮሪ ኤክስ አሳምፕሽን ስህተት የሆነው ትክክል ያልሆነ የትኛው ነው? መልሱ ቾይስ ዲ ነው። የመጀመሪያው ኢትስ ፔሲሚስቲክ ቪው፣ ያ ይሄ ቲዮሪ ኤክስ የምንለው ሰራተኞች ፔሲሚስቲክ ወይም ኔጌቲቭ ቪው ነው የሚያሳየው፣ ፔሲሚስቲክ ኦር ኔጌቲቭ ቪው። ሁለተኛው ሞስት ፒፕል አር ኖት አምቢሽስ፣ ያ ፔሲሚስት ነው እንደሚያሳየን። ሞስት ፒፕል አር አምቢሽስ። በቲዮሪ ኤክስ ውስጥ ሊካተቱ የሚችሉ ሰራተኞች ወይም ሰዎች ምንድናቸው? ተነሳሽነታቸው ዝቅ ያለ ተብሎ የሚገለጹት ናቸው። ስለዚህ ይሄኛው ትክክል ነው፣ ሰው መልስ አይሆንም። ሶስተኛው አቨሬጅ ሂማን ቢንግ ሃዝ አን ኢንሄረንት ኦር ናቹራሊ ዲስላይክ ኦፍ ወርክ ኤንድ ዊል አቮይድ ኢት ኢትስ ፖሲብል። በዚህ ካቴጎሪ ውስጥ የሚካተቱ ሰራተኞች ወይም ሰዎች በተቻለ መጠን ስራ የሚባልን ነገር ባይሰሩ ደስ ይላቸው፣ ስራ የሚባል ቶታሊ ባይሰሩ ደስ የሚላቸው ሰዎች ናቸው። ስራ ማስወገድ መስራት የማይፈልጉ አይነት ሰዎች ናቸው። ይሄም የቲዮሪ ኤክስ መገለጫ ነው። እዚህ ጋር ዲ ላይ ግን የቲዮሪ ኤክስ ሳይሆን የቲዮሪ ዋይ መገለጫ ነው። ፒፕል ካን ቢ ሰልፍ ዳይሬክትድ። ቲዮሪ ኤክስ ቢሆኑ they want to be directed by the leader or the manager። ማናጀሩ እንዲቆጣጠራቸው ዳይሬክሽን እንዲሰጣቸው ኮሪስ እንዲያደርጋቸው እንጂ ሰልፍ ዳይሬክትድ አይደሉም። and then they are creative ነው የሚለው። ይሄም ክሬቲቭ የሆኑ ሰራተኞች በቲዮሪ ዋይ ውስጥ የሚካተቱ ናቸው ነው የሚለን። so people can be self directed and creative at work if properly motivated ነው የሚለን። ይሄ የቲዮሪ ዋይ መገለጫ ስለሆነ መልስ አይሆንም። the other question is David McClelland
and then his associate proposed the three need theory, which says three acquired or not innate, not inherited needs are major motives in the work. These three needs are: A, specific goal, difficult goal, feedback; B, need for achievement, need for power, need for affiliation; C, existence need, relatedness need, growth need; D, motivators, hygiene, and then theory X. The answer is choice B. እዚህ ጋር ዴቪድ ማክሌላንድ and then his associate or his friends they propose three need theory. እነዚህ ቲዮሪስቶች ሶስት የፍላጎት አይነቶች አሉ ሰዎች ሞቲቬት የሚያደርጓቸውን የሚሉ they are acquired, they are not innate or inherited አይደለም acquired ናቸው የምናገኛቸው acquired የሚደረጉ እንጂ ኢኔት የሆኑ ተፈጥሯዊ ያልሆኑ ናቸው የሚላቸው። ስለዚህ እነዚህ ሶስት ኒዶች ምን ናቸው ነው መልሱም ኒድ ፎር አቺቭመንት ስኬታማ ውጤታማ የመሆን ፍላጎት፣ ኒድ ፎር ፓወር ተጽዕኖ ፈጣሪ የመሆን ፍላጎት፣ እንደን ኒድ ፎር አፍሌሽን መልካም ግንኙነት ከሰዎች ጋር ማህበራዊ ግንኙነቶችን የመፍጠር ፍላጎት እና ኒድ ፎር አቺቭመንት፣ ኒድ ፎር ፓወር፣ ኒድ ፎር አፍሌሽን ስሪ ኒድ ቲዮሪ ይባላሉ። በዴቪድ ማክሌላንድ እና ጓደኞቻቸው ዴቨሎፕ የተደረጉ ፕሮፖዝ የተደረጉ ናቸው ማለት ነው። ስለዚህ ሌሎቹ መልስ አይሆኑም። ሞቲቬተር፣ ሃይጂን ፋክተር፣ ቲዮሪ ኤክስን ቀደም ብለን አይተናል። ሌሎችን በቀጣይ ጥያቄዎቹ አዲስ የምናደርጋቸው ይሆናል። Another question. Stacey Adams proposed that employees compare what they get from a job that are outcomes in relation to what they put into that are inputs, and then compare their input outcome ratio with the input outcome ratio of a relevant other. Which theory is well explained? A, equity theory; B, goal setting theory; C, Clayton Alderfer E. average theory; D, expectancy theory. The answer is choice E. እዚህ ጋር ስቴሲ አዳምስ የሚባል ሰው ምን ፕሮፖዝ አደረገ? ኤምፕሎይ ኮምፔር ዴር አውትካም ዊዝ ዜር ኢንፑት። ሰራተኞች ያገኙትን ነገርና ያወጡትን ጉልበት ወይም ደግሞ ኤግዘርት ያደረጉትን ኢንፑት ያነጻጽራሉ። ከማን ጋር የሚያነጻጽሩ? then they compare with the input output ratio with the input output ratio of relevant others. አንድ ሰው እሱ ያወጣውን ጉልበትና ያገኘውን አውትካም ከሌላ ሰው ሪሌቫንት አዘር ከምንለው ከሌላ ሰው ካወጣው ጉልበትና ካገኘው ውጤት ጋር ሲያነጻጽር ይሄ ንጽጽር ምን ተብሎ ይጠራል ነው የሚለን ስቴሲ አዳም? ኢኩዊቲ ተብሎ ይጠራል። ቲዮሪውም ኢኩዊቲ ቲዮሪ ይባላል። ናቹራል ባይ ዘ ዌይ ሰዎች ራሳቸውን ከሌላ ሰው ጋር ያነጻጽራሉ። ያ ማለት እኔ ለምሳሌ ያወጣሁት ጉልበት ያጠፋሁት ሰዓት አለ፣ ያን ካገኘሁት ውጤት ጋር አነጻጽራለሁ። ከዛ ደግሞ ይሄንን ነገር ከሌሎቹ ሰዎች ካወጡት ጉልበትና ካገኙት ውጤት ጋር አነጻጽሬ ከዛ እኩል ከሆነ ኢኩዊቲ ያለ ይባላል። ካነሰና ከበለጠ ኢንኢኩዊቲ ይባላል። ከበለጠ ኦቨር ሪዋርድድ ኢንኢኩዊቲ ነው። ካነሰ አንደር ሪዋርድድ ኢንኢኩዊቲ ነው። ስለዚህ እኩል ሲሆን the input output ratio of you if it is equal to the input output ratio of relevant others ወይም ኮምፔር የምናደርጋቸው ሰዎች ጋር እኩል ሲሆን ኢኩዊቲ ያለ እንላለን። ከሌለ ደግሞ ኢንኢኩዊቲ አለ። ኢንኢኩዊቲ አለ ብለን የምናስብ ከሆነ ያን ኢንኢኩዊቲ ለመሙላት ብዙ እርምጃዎችን ልንወስድ እንችላለን። ይሄ ቲዮሪ ኢኩዊቲ ቲዮሪ ይባላል። Okay, the other question is Victor Birom stated that
an individual tends to act in a certain way based on the expectation that the act will be followed by a given outcome, and then on the attractiveness of the outcome to the individual. This theory is called equity theory, B. Gilsetting theory, C. David McClelland's theory, D. Expectancy theory. The answer is choice D. እዚህ ጋር የተጠየቃችሁት ምንድን ነው? በቪክቶር ቪሮም ደቨሎፕ የተደረገ ኤክስፔክተንሲ ቲዮሪ ነው። ስለዚህ በአጭር ምንድን ነው? if you are expecting something then you'll be motivated ነው። አንድ ሰው ተነሳሽነት እንዲኖረው ከተፈለገ ኤክስፔክት የሚያደርገው ነገር መኖር አለበት ነው የሚለን ቪክተር ቪሮም። so ቪክተር ቪሮም or expectancy theory stated that an individual tends to act in a certain way. አንድ ሰው የሆነ ነገር ለማድረግ አክት የሚያደርገው ወይም የሚነሳሳው it's based on the expectation. if you expect something የሆነ ነገር ኤክስፔክት ካደረጋችሁ ከጠበቃችሁ ነው አንድ ነገር ለማድረግ የምትነሱት and then that act will be followed by a given outcome. ያ አክት ወይም ደግሞ ያ ዝንባሌ አዝማሚያ ደግሞ ወደ ሆነ ውጤት እንድናመራ ያደርገናል እንድናመራ and then all the attractive the outcome to the individual. ያ አውትካም ደግሞ የግል ዓላማችንን እንድናሳካ የሚችል መሆን መቻል አለበት። የዛኔ አንድ ሰው ሞቲቬት ይሆናል። ይሄ ቲዮሪ ኤክስፔክታንሲ ቲዮሪ ይባላል። ሶ እዚህ ጋር ስቴፖች አሉ ኤክስፔክታንሲ ቲዮሪ ላይ። የመጀመሪያው ምንድን ነው? ኢንዲቪዥዋል ሌቭል ኢንዲቪዥዋል ኢፈርት ሊድስ ቱ ዋት ኢንዲቪዥዋል ፐርፎርማንስ። አንድ ሰው የሆነን ነገር ኤክስፔክት ካረገ he or she will exert high level of effort. ያ effort leads to what? A particular performance. ያ effort ወደሆነ ከፍ ያለ አፈጻጸም ያመራናል። ያ አፈጻጸም ኦርጋናይዜሽናል ሪዋርድ እንድናገኝ ያደርገናል። ኦርጋናይዜሽናል ሪዋርድ or outcome. ያ outcome ደግሞ ፋይናሊ ፐርሰናል ጎል ወይም ደግሞ ፐርሰናል ግባችንን እንድናሳካ ያደርገናል ማለት ነው። ስለዚህ አንድ ሰው ከፍተኛ የሆነ ኢፈርትን ኤግዘርት ሊያደርገው የሚችለው ባይ ኤክስፔክቲንግ ሰምቲንግ ነው ኤክስፔክተንሲ ቲዮሪ። ስለዚህ ሶስት ሪሌሽንሺፖች አሉ። the first one is effort performance relationship ኤክስፔክተንሲ ይባላል። ሁለተኛው ፐርፎርማንስ ሪዋርድ ሪሌሽንሺፕ እሱ ደግሞ ኢንስትሩሜንታሊቲ ይባላል። ሶስተኛው ደግሞ ሪዋርድ ፐርሰናል ጎል ሪሌሽንሺፕ ቫሊንስ ይባላል። ያ ማለት አንድ ሰው ከፍተኛ ኤፈርትን ኤግዘርት የሚያደርገው ከፍተኛ ኤፈርት ወደ ከፍተኛ አፈጻጸም ያመራል ብሎ ስለሚያስብ ነው ኤክስፔክተንሲ እንለዋለን። ሁለተኛው ደግሞ ከፍተኛውን አፈጻጸም ሪዋርድ ያስገኘኛል ብለን ስለምናስብ ነው ይህን ሪሌሽንሺፕ ኢንስትሩሜንታሊቲ እንለዋለን። ሶስተኛው ሪዋርድ ስናገኝ ደግሞ ፐርሰናል ጎላችንን እንድናሳካ ያስችለናል ይላል። ይሄንን ቫሊንስ እንለዋለን ማለት ነው። እና ይሄ ኢንዲቪጁዋል ግባችንን እንድናሳካ የሚያስችለን ነገር ከሆነ ሃይ ሌቭል ኦፍ ኤፈርትን ኤግዘርት ለማድረግ ሞቲቬትድ እንሆናለን። ኤክስፔክተንሲ ቲዮሪ። The other question is Dash argues like Maslow that satisfy lower order need leads to the desire to satisfy high order needs, but multiple needs can be operating as a motivator at the same time. Which theory is well explained here? A. Equity theory, B. Goal-setting theory, C. David McClelland's theory, D. Clayton-Alderfer ERG theory. The answer is choice D. እዚህ ጋር የተጠየቃችሁ ምንድን ነው? አንድን ቲዮሪ ከሌላ ቲዮሪ ጋር እያነጻጸራልን ነው። እሱም ቲዮሪ ማን ነው? አደልፈር ERG ቲዮሪ አርጊውስ ላይክ ማስሎ። ልክ እንደ ማስሎ የሚስማሙበት ነገር አለ።
ቅድም የማስሎው ኒድ ሃይራርኪን ስናይ የሰው ልጅ ፍላጎት ከሎወር ኦርደር ኒድ ወደ ሃየር ኦርደር ኒድ ምን የሆነ ነው በቅደም ተከተል የተቀመጠ ነው ብለናል። ሌላኛው አሳምሽን ምንድን ነው? አንድ ሰው ሎወር ኦርደር ኒዱን ካሟላ ወደ ሃየር ኦርደር ኒድ ምን ይሆናል? ያድጋል፣ ይሸጋግራል ብለናል። ክላይተን አደልፈር በዚህ ይስማማል። ነገር ግን ማስሎውን ከክላይተን አደልፈር የሚለየው ምንድን ነው? ይሄ ስቴትመንት ነው ኦር ዲስ ፖይንት። ክላይተን አደልፈር ምንድን ነው የሚለን? አንድ ሰው በአንዴ 2 ወይም ከዛ በላይ የሆኑ ፍላጎቶችን ማሟላት ይችላል ወይም ለማሟላት ሞቲቬት መሆን ይችላል ይላል። መልቲፕል ኒድስ ካን ቢ ኦፕሬቲንግ አስ ሞቲቬተር አት ዘ ሴም ታይም ኦር ሳይመንተነስሊ ነው የሚለን። ማስሎ ምንድን ነው የሚለን? አንድ ሰው ፊዚዮሎጂካል ኒድን ሳያሟላ ወደ ሴፍቲ ኒድ ሳያሟላ ወደ ሶሻል ኒድ መሄድ የለበትም ነው የሚለን። ነገር ግን አደልፈር ግን 2 ወይም ደግሞ ከዛ በላይ የሆኑ ኒዶችን በአንዴ ለማሟላት ሞቲቬት ሊሆን ይችላል ይለናል። እዚህ ጋር ክላይተን አደልፈር ኢአርጂ ተሳናክሮኒም ኢ ሚንስ ኤግዚስተንስ ኒድ፣ አር ሚንስ ሪሌትድነስ ኒድ ኤንድ ደን ጂ ሚንስ ግሮዝ ኒድ። ስለዚህ ማስሎው እና ኢአርጂ ክላይተን አደልፈር ኒድን ተመሳሳይ የሚያደርጋቸው አንደኛ የሰው ልጅ ፍላጎቶች በቅደም ተከተል የተቀመጡ ናቸው። ኢቨን ዞ ማስሎው በ5 ቢከፍላቸውም ክላይተን አደልፈር በ3 ይከፍላቸዋል። 5 ወደ 3 ኤግዚስተንስ፣ ሪሌትድነስ ኤንድ ደን ግሮዝ ኒድ ብሎ ማለት ነው። ሌላኛው ተመሳሳይ የሚያደርጋቸው ነገር ምንድን ነው? ፍላጎቶች ከዝቅተኛው ወደ ከፍተኛው ይሸጋገራሉ ይላል። ልዩነታቸውን ስናይ ማስሎው አንዱን ሳያሟላ ወደ ሌላው አይሸጋገርም ነው የሚለን። አደልፈር ግን ምንድን ነው የሚለን? አት ዘ ሴም ታይም መልቲፕል ኒዶችን ኦፕሬት ማድረግ እንችላለን ይለናል። ሶ ዲስ ኦል አባውት ኮስትን ሪሌትድ ዊዝ ሊዲንግ ፋንክሽን። ቀደም ባለው ቪዲዮ የለቀቁትኝ አንድ ፓርት አለ፣ ክፍል 1 ሊዲንግ ፋንክሽን በተመለከተ። ይሄኛው የመጨረሻው ሊዲንግ ፋንክሽን ነው ማለት ነው። ስለዚህ የቀረ አንድ ቻፕተር አለ ኮንቱሪንግ ፋንክሽን በተመለከተ። ጥያቄዎችን እንዳዘጋጅላችሁ ከፈለጋችሁ እንዲሁም ደግሞ ሌሎች ኮርሶችን እንድሰራላችሁ ከፈለጋችሁ ሰብስክራይብ፣ ላይክ፣ ሼር ኤንድ ኮመንት ማድረግን አትርሱ እያልኩኝ ሲ ዩ ኔክስት